ሰላም እንዴት ናችሁ? በአዲሱና በመጀመሪያው ቪዲዮዬ መጥቻለሁ። Let's take it. ነኝ እንግዲህ ከጎን የምታዩት ዳጊ ኦፊያ ይባላል። ወንድሜ ነው፣ ፕሮዲውሰር ነው። አፍተር ኦል ደግሞ በጣም 5 አመት ተምሮ ኢንጂነር ነው። እሱን ያዝልኝ ኢንጂነር ግን እንደምታዩት ይሄ ልጅ እንግዲህ አዲስ ሊሆንባችሁ ይችላል፣ ፊቱ እንደኔ ታዋቂ ላይሆን ይችላል። ስለዚህ እንግዲህ የሰራቸው ሙዚክ ቪዲዮዎች ሪሚክሶች አሉ። ከሱ ውስጥ ደግሞ አንደኛው ላይ ታወቀበት አኪ ሙዚቃ ነው። እሱን ቀንጨብ አድርገን እየተጫወተን እንጠብቃቸዋል። አይታችሁት ኑ። ንግግሯ ባንዳስ መማል ፈገግታዋ ልብ ይቀማል። ሳያጠርቱኝ ምሆነው የሚገርመው በሎዳን ነው። ወሄም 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 ገረ ውብ እንዳንቺ መፈጠረ። ወሄም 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 ገረ እንዳንቺ አይነት መሽፈጠረ። አኪ ሙዚቃ ላይ እንግዲህ እንደምትታት ሞዴሏ ማናት? አስቸገረች በቃ አስቸገረች። ሙዚቃ እሷን መጀመሪያ አልመረጥናትም ነበር። ዝም በሏቸው። አይ አልመረጥናትም። አብርሽ አያት። ከዛ አብርሽ እንዴ በቃ ያቺ ሞዴል አልፈልግም እቺ መሆን አለባት አለ። ከዛ እዛ ላይ ገባች። እንደምትታት ፈመሰ። ምን ይወጣ ነገር ከእውነቱ ያራቀ። አስቸገሩን ጨቀጨቁኝ። በቃ ይደውላሉ ይሄና ጓደኛው አብርሽ እንዴት ነው ምሳሪው? እንዴት ነው ለማሳየው? አይ ባይዘይ ሲሪ ወነት ሲስተር ስለሆነች አይደለም አኪ የሙዚቃ ላይ ገባች። ብዙ ሞዴሎች ነበሩ። ከሙዚቃ ሞዴሎች ውስጥ ተመርጣ ነው አኪ የሌለ ሰሪ የቻለችው ማለት ነው። አይ ዲድ ጉድ ዶ ጥሩ ስራ ያሰራ ነው ሰው። እንግዲህ ዛሬ መጣንበት ምክንያት ቤቱን ከ ምንድነው ክላስነት ወደ ቤቱን አፕግሬድ ለማድረግ እስቲ ጥሩ ፊሊንግ እንድኖረውና ሳውንድ ፕሩፍም ሁሉንም ነገር ተስተካክሎ ስቱዲዮ እንዲመስል ባጭው ወደ ስቱዲዮ ለመቀየር አስበናል። አጫታል። እሺ እና ምንድነው መጀመሪያ ያደረግነው ያሰብነው ቀለሙን መቀየር ነበር። ቀለሙ ሰማያዊ ነገር ሰማይ ቀለም ይባል? ያው ሰማያዊ ነው። ሰማያዊ አይነት ነገር ነበር ቀለሙን ወደ ይሄስ ምድር ይባል። ብዙ ነገር ገጥሞናል ቀለሙ ላይ። ቀለሙ አልሆነልንም ነበር ማለት መጀመሪያ የገዛነው ቀለም ስንቀቦ ሲጀመር አልሆናለን። አለማወቅ ነው የሆነ ስራ ነበረው እና እሱን አለማወቅ ሁለተኛ ሌላ ቀለም ገዝተን ያቀበል። እንግዲህ ከቀለሙ በተጨማሪ እንግዲህ ልናደርገው ያሰብነው የነበረው ኤልኢዲ ላይት ነው። ሁለተኛው ፓርት ማለት ነው። ሁለት ኤልኢዲ ላይ ልንጠቀም ነው። ያው ለቤቱ የሚሆነው ሁለት ነበረ። 5 ሜትር ስለሆነ አንድ ዙር እንዲበቃችሁ እናንተ የምትፈልጉ ከሆነ እንደዛ ማድረግ ትችላላችሁ። ሶስተኛው ደግሞ ምን አደረግን? ሳውንድ ፕሩፍ እንዲኖረው ብሎ እንግዲህ ያው ሳውንድ ስቱዲዮ ሙዚቃ አቀናባሪ ስትሆን ብዙ ነገር እንትራላት ዲቴል አልገባም እና ሳውንዱ ትሩ ሳውንድ መስማት አለባችሁ። ብቻ ቤቱ ድምፅ እንዳያወጣ ብዙ ነገሮች ተጠቅመናል ማለት ነው። ብዙ ያው ታይማችንን ስፔንት አድርገንበታል እና እንዳያችሁት ነው። በጣም ከባድ ጊዜ ነበር እና በጣም አስለፍቶናል፣ አስለፍቶኛል፣ ጊዜን አባክኖታል። ሁላችሁ ከስከፈ ጠቅላላ የምታዞረ ይዞናል እና በጣም አስቸጋሪ ልጅ ከመሆኗ የተነሳ ስራ ምንም ልታሰራኝ አልቻለችም ማለት ነው። ዝም ብላ በቃ ስደነስ ነበር። ይሄ ቲክቶክ ሱስ ሆነባታል። እንግዲህ ይህንን ልጅ ራሱ ትንሽ አስሞክረነዋል። ቲክቶክ ፔጅ ላይ ሄዳችሁ ማግኘት ትችላላችሁ። እዚህ ላይም ትንሽ ቀንጭበን እናሳያችኋለን ማለት ነው። በጣም ደስ ብሎኛል እሱን እዚህ ውስጥ አብሬው ስለተሳተፍኩኝ እና ቤቱን አብሬው ስላሳመርኩት በጣም ደስ ብሎኛል። እና በመቀጠል ደግሞ አይተናቸው እንመለሳለን ማለት ነው ያደረግናቸው እና ይሄው እንደምታዩት ቤቱ ክለብም ይመስላል። የሆነ የሆነ ጊዜ ክለብ ያደርገዋል ማታም ጊዜ እና ይኸውላችሁ ከመጣችሁ ደግሞ ሙዚቃ ልትሰሩ ተኝታችሁ ነው የሚለው ስኪ ነው ይኸው ለስራ እንግዲህ ስትመጡ ዳጊ ፕላጋ ሰው ሰዎች ታያታላችሁ። በባዶ አትመለሱ። አሁን ይበላል ይበላል ካላዘጋጀላችሁ ግን እና ይዛችሁት የመጣችሁ ትበላላችሁ ማለት ነው። የዛሬ ቪዲዮ
ይሄን ይመስል ነበር እንደተዝናናችሁበት ለሰሩ ያሰባችሁ ነገር ከነበረ ደሞ ይቀድመን እንዳስጨብጥናችሁ እናስባለን ማለት ነው። እሺ እንግዲህ በሚቀጥለው ደሞ ይዤላችሁ መጣው ቪዲዮ ከዚህ ቀጥሎ ትንሽ አሳያችኋለሁ ማለት ነው። ሰብስክራይብ ማድረግ እንዳረሱ እንደተለመደው እንደውል ጊዜያችሁ ሰፖርት ማድረግ እንዳረሱ በጣም አመሰግናለሁ ሁላችሁንም ወዳችኋለሁ። እኛ ፈናርገናል እናንተ እንደምታረጉ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ በጣም ናፍቆኛላችሁ። ሶስት